በተለያየ ጊዜ የስርቆት ወንጀል ሲፈጽሙ የነበሩ ሁለት ግለሰቦች በስራት ተቀጡ ረዳሳጅን አለም ልጅ አለም ዝርዝር አለው ግለሰቡ የወንጀል ድርጊቱን የፈጸመው ሐምሌ 29 ቀን 2015 ዓ ም በልደታ ክፍለ ከተማ ወረዳ ስር በተለምዶ ልደት ጸበል ተብሎ ከሚጠራው አካባቢ ከሚገኘው ፍጆታ ኮርፖሬሽን ድርጅት ውስጥ ነው የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን እውነቱ ያዜ እንደተናገሩት በቀለ ጴጥሮስ እየተባለው ግለሰብ በቀን ሰራተኝነት ከሚሰራበት ፍጆታ ኮርፖሬሽን የተለያዩ ለግንባታ ሥራ የሚያገለግሉ ዕቃዎችን ይዞ ሲሄድ በአካባቢው ህብረተሰብና በጸጥታ አካላት እጅ ከፍንጅ ተይዞ ምርመራ ከተጣራበት በኋላ ክስ ተመስርቶበታል ለግንባታ እቃዎች የሚውሉ ንብረቶች አንደኛ የኮንክሪት ማሰሪያ ብረት ሁለተኛ የስካፎልዲንግ እግር ሶስተኛ የስካፎልዲንግ ጎማ አራተኛ የኮንክሪት ማሰሪያ ናሙና የሆኑትን ንብረቶች በመዳበሪያ ሲቋጠሮ ከሚሰራ ድርጅት ውስጥ ይዞ ሲሄድ በአካባቢው ህብረተሰብ ና በአካባቢው ፖሊስ ተይዞ በፖሊስ ጣቢያ ከመጣ በኋላ አስፈላጊውን ምርመራ ጠናቀን ለሚመለከተው አቃቢ ክስ አስመስርተናል በተመሳሳይ ዜና ተመስገን ወንትር የተባለው ግለሰብ በዚሁ በልደታ ክፍለ ከተማ ወረዳ አምስት በተለምዶ ሰፋና ቤተሰቡ እየተባለ ከሚጠራው አካባቢ ከሚገኝ የግለሰብ መኖሪያ ቤት ውስጥ የወንጀል ድርጊት ሊፈጽም መቻሉን የአብነት አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን የኒያለምናሉ ተናግረዋል ግለሰቡ በሌሊቱ ክፍለ ጊዜ የግለሰብ መኖሪያ ቤት ውስጥ በአጥር ላይ በመግባት ግቢ ውስጥ የነበረን የብረት አልጋ ሰርቆ ሲሄድ በስራ ላይ በነበሩ የፀጥታ አካላት ጥርጣሬ እጅ ከፍንጅ ተይዞ ምርመራ ተጣርቶ ክስ መመስረቱን መርማሪው ገልጸዋል መኖሪያ ቤት ባልታወቀ ሰዓት ገብቶ አንድ የብረት አልጋ አጥር ዘሎ ገብቶ ይዞ እየሄደ መንገድ ላይ በፖሊሶች ተጠራጥረው ይዞት ምርመራ ተጀመረ የተመስገን ወንትድንና የበቀለ ጴጥሮስን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት ተከሳሾችን እያስተምራል ሌሎችን ያስጠነቅቃል በማለት ያንዳንዳቸው በሶስት ዓመት ከስድስት ወር ጽኑ ስራት እንዲቀጡ ወስኖባቸዋል ተመሳሳይ ወንጀሎች እንዳይፈጸሙ አስቀድሞ ለመከላከልና ወንጀል ፈጻሚዎች በህግ አግባብ እንዲጠየቁ ህብረተሰቡ ከጸጥታ አካላት ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባ መርማሪዎቹ በመልእክታቸው አሳስበዋል